የሶማሌ ክልል ከተማዋ ጅግጅጋ የኦሮሞና ሶማሌ ህዝቦች ወንድማማችነትና አንድነትን ስለማጠናከር አላማውን ላደረገ በኦሮሚያ ክልል ምክትል ርዕሰ መስተዳደር የተመራ ልዑካንን ለጋራ ህዝባዊ ውይይት አገናኝታለች። በዚሁ በሁለቱ ህዝቦች ወንድማማችነት የውይይት መድረክ ላይ ንግግር ያደረጉት የኦሮሚያና የሶማሌ ክልል ምክትል ርዕሰ መስተዳደሮች የኦሮሞና የሶማሌ ህዝቦች ላለፉት ረጅም ጊዜያት ትልልቅ ፈተናዎችን በአንድነት የተጋፈጡ ናቸው ሲሉም ተናግረዋል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፋ መሐመድ የሁለቱ ህዝቦች ወንድማማችነት አሁን አዲስ የሚጀመር ሳይሆን ለዘመናት በችግሮችና በመልካም ነገሮች ላይ አብሮነትን ያሳለፉ መሆናቸውን ገልጸዋል። የኦሮሞና የሶማሌ ህዝብ ወንድማማችነት እና የጋራ ትግል በብዙ ዘመናት የቆየ መሆኑ ብቻ ሳይሆን ይህንን የምናምንበት ምክንያት የምናምነው ከመሪህ በመነሳት መሆን አለበት። ከመሪህ ካልሆነ ጥቅሞች ሲለዋወጡ፣ ጊዜው ሲለዋወጥ የተለያዩ አቋሞችን የሚያዝበት ሁኔታ ይመጣል። ስለዚህ በመሪህ ደረጃ የሶማሌና የኦሮሞ ህዝብ አብሮ መኖር እንዳለባቸው፣ አብሮ መበልጸግ እንዳለባቸው፣ አንዱ ለአንዱ አጋርና ዋልታ መሆን እንዳለበት ሁሉም አምኖበት በዚህ ዙሪያ መንቀሳቀስ አለብን። ከቅርብ ጊዜያት ወዲህ ታይቶ በማይታወቅ መልኩ ተከስቶ በነበረው ግጭት የተፈናቀሉ ዜጎችን ከጊዜያዊ ችግር ወጥተው እንዲቋቋሙ በጋራ እየተሰራ ስለመሆኑም አቶ ሙስጠፋ ተናግረዋል። በግጭት ምክንያት የተፈናቀሉ ዜጎች በሁለቱም በኩል እንዳሉ ይታወቃል። እነሱም ቢሆኑ አሁን በጊዜያዊነት ከተፈጠረባቸው ስሜቶች እንዲወጡ ሁሉም አካላት ተንቀሳቅሰው ህይወታቸውን መልሶ የሚያገኙበት ሁኔታ መኖር አለበት። በዛ ዙሪያ ደግሞ እየሰራን ያለ ነው። የኦሮሚያ ክልልም የሶማሌ ክልልም በጋራ እየሰሩና ብዙ ውጤትም እያስመዘገብን ስለሆነ አሁን ዛሬ የምናየውን ፍቅርና አንድነት ለወደፊት አጠናክረን እንደምንቀጥል በሶማሌ ህዝብና ስም ቃል እንገባለን። በዚህ ዘመን ያለው ትውልድ ጭቆናን በጋራ ታግሎ እንደጣለ ሁሉ አሁን የተገኘውን ነጻነትና እኩልነት በወንድማማችነት መንፈስ በጋራ በመቆም ወደሚፈለገው ደረጃ ማድረስ ይጠበቃል ያሉት ደግሞ የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ናቸው። አንዱ ሰጪ አንዱ ከልካይ ሳይሆን በጋራ በትግላችን ያገኘነው ነጻነት እኩልነት ነው። ይህንን ነጻነትና እኩልነት በወንድማማችነት በአንድነት ቆመን ወደ ተሻለ ደረጃ የማሸጋገር ታሪካዊ ኃላፊነት አለብን። እያንዳንዱ ወጣት፣ እያንዳንዱ ምሁራን፣ በተለያየ ቦታ ያሉ ኦሮሞችና ሶማሌዎች በአንድነት በመወያየት በእውቀት በመደገፍ የሁለቱን ህዝቦች የሌሎችንም ጭቁን ህዝቦች ነጻነትና እኩልነት የሚፈለገው ደረጃ ላይ ለማድረስ መትጋት መስራት ይጠበቅባቸዋል። አንዱ የአንዱን ችግርና ፈተና እየተጋፈጠ እንዲሁም ችግሮችን ለመፍታት እየተጋገዘ ሁሉንም የምትመስል ኢትዮጵያ ለመፍጠር መስራትም ይጠበቃል ያሉት አቶ ሽመልስ አብዲሳ በኢትዮጵያ እውነተኛ የፌዴራሊዝም ስርዓት እንዲፈጠር አንድነትን ያስቀደመ የጋራ ስራ መሰራት አለበት ብለዋል። አሁን ያለው ፌዴራሊዝም እውነተኛ ፌዴራሊዝም እንዲሆን በፌዴራል ስርዓት ውስጥ የሆኑ አካላቶች ብቻ የሚካፈሉበት፣ እነሱ ብቻ የሚወከሉበት በስልጣን ብቻ ሳይሆን በየደረጃው ባለው ተዋረድ የስልጣን ደረጃ በስራ ክፍፍል ሁሉን ኢትዮጵያውያንን የምትመስል ኢትዮጵያን ለመፍጠር የፌዴራል ስቴት ለመፍጠር ሁሉም በውስጧ እኩል ውክልና ያለው እኩል እሱን የሚመስል ነገር በውስጡ እንዲኖረው የማድረግ ኃላፊነት አለብን። አንዳንዶች በስመ ፌዴራሊዝም በክልል ብቻ አጥረው ሊያኖሩን ይፈልጋሉ። ይህን መፍቀድ አይገባንም። አቶ ሽመልስ አብዲሳ በንግግራቸው ከዚህ በኋላም ለኢትዮጵያውያን የሚያዋጣው ወንድማማችነትና መደማመጥ እንዲሁም በዲሞክራሲያዊ መንገድ ብቻ መወያየት መሆኑንም ጠቅሰዋል። በጅግጅጋ እየተካሄደ ያለው የሶማሌና የኦሮሞ ህዝቦች የወንድማማችነት መድረክ በቀጣይም የሁለቱን ክልል ህዝቦች አንድነትና አብሮነት በሚያጠናክሩ ጉዳዮች ላይ ይመክራል ተብሎ ይጠበቃል።